ሰብሳቢ ናቸው፣ ምሁር ናቸው፣ ልበ ብርሃን ናቸው። ብፁዕ አባታችን የዕለቱን ትምህርት እሳቸው ያስተምሩ ብለው ስለፈቀዱ በጭብጨባ እንድትቀበሏቸው አሳስባለሁን። እግዚአብሔር ይስጥልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከመይኩኑ አምሳለ ለወልዱ ኪያሆሙ ጽዋአ ወኪያሆሙ ሰርአ ከመይኩኑ አምሳለ ለወልዱ። አቤቱ አምላካችን እግዚአብሔር ሆይ እዚህ ሰዓት ያደረስከን ክብርና ምስጋና ለአንተ ይሁን። ጌታ ሆይ በዚህ ሰዓት በደምህ የዋጀሃቸውን ዋጋ የከፈልክላቸውን ልጆችህ እንድታስተምር፣ እንድትመክር፣ እንድትገስጽ ምሕረትህና ቸርነትህ ከሁላችን ጋር ይሁን። ጌታ ሆይ በዚህ ሰዓት እኔ ልጅህ ቁሜ ስናገር የምናገረውን እንዳታሳጣኝ፣ አባቶቼ ያላስተማሩኝን ቅድስት ስንዷ እመቤት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የማታምንበትን ሰው እንዲያጨበጭብልኝ ሰው እንዲያደንቀኝ ብዬ እሷ የማትመሰክረውን እናት ቤተ ክርስቲያን ያላስተማረችኝን እንዳልናገር ጌታዬ ሆይ ከኔ ጋር ቁም፣ ከኔ ጋር ሁነህ ልጆችህን አስተምር። በአካልም በጤንነትም በእውቀትም ከሁሉ በታች መሆኔን ስለማውቅ አትጸየፈኝ፣ አትናቀኝ፣ የምናገረውንም አታሳጣኝ፣ አንደበቴንም ሁሉ አከናውንልኝ። ቅዱስ ፈቃድህ ይሁን። ክቡር አባታችን ብፁዕ አባታችን አቡነ እንጦንስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ልዩ አባታችን የጸሎት የበረከት አባት አባ እንጦንስ የእውነት በጣም አንጋፋም አባትም ሁሉም ብፁዕ አባታችን የምንወደው በህሊና የምንመሰክረው ብፁዕ አቡነ እንጦንስ ክቡር አባታችን መልአከ ፀሐይ አባ ኃይለ ኢየሱስ ተመስገን የዚህ ታላቅ ካቴድራል አስተዳዳሪ የዚህ ህዝብ መሪ ክቡር መልአከ መዊ ስብሐት ባይህ የጎፋ ካቴድራል ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ክቡር አባታችን መልአከ ፀሐይ አባ ገብረስላሴ ገብረ ሚካኤል በአፍሪካ ህብረት የሚገኘው የደብረ ምሕረት ቅዱስ ሚካኤል አስተዳዳሪ ክቡራን ሊቃውንተ ቤተ ክርስቲያን የደብሩ ዋና ጸሐፊ መጋቢ ሐዲስ ብርሃነ መስቀል ባየው ሁላችሁም በዚህ ውስጥ ያላችሁ ስማችሁን ያልጠራሁ ባለማየቴ እንጂ በመናቅ እንዳይደለ ተረድታችሁ እንድትቀበሉኝ የእግዚአብሔር ልጆች የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች እህት እናቶቻችን ወንድም አባቶቻችን በሕያው እግዚአብሔር ስም እንደምን አረፈዳችሁ? አይሰማኝም። እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ለበረከት የጠራን ለምሕረት ያሰባሰበን የአባቶቻችን ፈጣሪ የአባቶቻችን አምላክ አምላከ ቅዱስ ገብርኤል አምላከ ቅዱስ ቂርቆስ ወኢየሉጣ አምላከ ሁሉም ቅዱሳን መድኃኔዓለም ክርስቶስ ክብር ምስጋና ይግባው። ክብር ምስጋና ይግባው። እንዲህ ነው። ቆዩ። እግዚአብሔር ልጆች እንዲህ ነው። የእግዚአብሔር ልጆች ሐዋርያው ቅዱስ ጳውሎስ ቅዱሳንን ባኮነሰነስበት አንቀጹ ቅዱሳንን በጠራበት ባመሰገነበት ክታቡ የሮሜ ሰዎች ምዕራፍ 8 ቁጥር 28 ላይ ሐዋርያው ሲናገር ነገር ሁሉ ለበጎ እንደሆነ ከገለጠ በኋላ ኪያሆሙ ጽዋ ወኪያሆሙ ሰርአ ከመይኩኑ አምሳለ ለወልዱ ይላል። በረከቱ ከሁላችን ጋር ይሁን። እውነት ነው። ሐዋርያው እንዲህ ነው የሚተርከው። የእግዚአብሔር ልጆች የቅዱሳንን ጸጋ ድርሻው ምን እንደሆነ፣ ቅዱሳን ምን እንደሚመስሉ፣ ቅዱሳን ማን እንደጠራቸው፣ የቅዱሳን ሕይወት፣ የቅዱሳን አነዋዋር፣ የቅዱሳን ሕይወት ምን እንደሚመስል፣ እግዚአብሔር ከቅዱሳን ሕይወት እንዴት እንደሚመሰገን፣ እግዚአብሔር በቅዱሳን እንዴት እንደሚመለክ፣ ቅዱሳን ማን እንደሚመስሉ፣ ቅዱሳን አባቶቻችን ማንን አህለው እንደሚኖሩ፣ ለዚህ ዓለም እንዴት በዚህ ዓለም እንዴት እንደኖሩ፣ በዚህ ዓለም ማን መስለው እንደኖሩ፣ እንዴትም እንደሚኖሩ አነዋወራቸውን በተረጎመበት ወይም ደግሞ በመዘገበበት ክታቡ ላይ ኪያሆሙ ሰርአ ወኪያሆሙ ጽዋአ
እንሆ ነርሱ ጠራ አለ ክብር ምስጋና ይገባው አብራችሁ እነሱ ለምስኪ ጠራ እነሱን ማጸደቀ አለ እነት ነው እነሱ ምን አደረገ መጥራሽ እስኪ ንገሩኝ ጠራ እግዚአብሔር ክብር ምስጋና ይገባው አያችሁ መጀመሪያ እግዚአብሔር መጀመሪያ ይጠራል ሁላችንም ይጠራል ክብር ምስጋና ይገባው ስለጠራን ነው ስለሰበሰበን የተገናኘ ነው ማንንም ሌላ ጉዳይ ኑሮት የተሰበሰበ ሰው የለው እግዚአብሔር ሰብስቦን እግዚአብሔር ጠርቶን ነው የሰበሰበን ክብር ምስጋና ይገባው ለበረከት ለምህረት ለይቅርታ እንባችን እንዲያብስ ሁላችንም በየጓዳችን በየጎጃችን በየተዳራችን በየወታችን ያለ ሁሉ ችግራችን እንዲቃለል ኑሮአችን ሁሉ እንዲሳካ እንዲስተካከል ነው የጠራን እግዚአብሔር ክብር ምስጋና ይገባው እና እነርሱን ጠራን እነርሱን በክብር ጠራን አክብሮ እነርሱን ጠራት የሆም ሰራ እነሱን ደግሞ አከናወነ ወኪያ ሆማ ደቀ የጠራቸውም ደግሞ ዝም ብሎ እንዲባዝኑ እንዲቀበዘበዙ አይደለም የጠራቸው የጠራቸውም አከበረ አጸደቃቸውም ክብር ምስጋና ይገባው ክብር ምስጋና ይገባው እነሱ አጸደቀ አከበረ እውነት ነው እግዚአብሔር እግዚአብሔር ይጠራል ደግሞ ያከብራል ክብር ምስጋና ይገባው አየው እግዚአብሔር መጀመሪያ ይጠራሻል ይጠራሃል ደግሞ ያከብራሃል ደግሞ ያከብርሻል ክብር ምስጋና ይገባው የእግዚአብሔር ጥሪ እንዲህ ነው ሰው ሰውን ሲጠራው ለይምሰል ሊሆን ይችላል ከጠራ በኋላ አክብሮ አምስግኖ ከጠራ በኋላ ሊያማም እንዲሁም ደግሞ ሌላ ቋንቋ ሊናገር ይችላል እግዚአብሔር ግን የሚገርም አምላክ ነው ክብር ምስጋና ይገባው እነርሱን ጠራ አለ ጠራቸው ነገር ግን አለ ከጠራቸው በኋላ ደግሞ አከበራቸው አለ ክብር ምስጋና ይገባው ክብሩ ደግሞ የእግዚአብሔር ክብሩ ነው የእግዚአብሔር ልጅ እግዚአብሔር ጠራቸው እግዚአብሔር ደግሞ አከበራቸው እንዲሁም ደግሞ አጸደቃቸው እውነተኛ ሆኑ እውነተኛ እንዲሆኑ አወጀ እውነተኞች ናችሁ ብሎ መሰከረላቸው ከመይኩኑት ሲጣም ሳለ ወልዶ የልጁን መልክ እንዲመስሉ አስቀድሞ ወስኗልና ክብር ምስጋና ይገባው አየው አራቺ በእግዚአብሔር ልጅ ከመይኩኑ አምሳለ ለወልዱ በሉስ ያራቹ ደግ ከመይኩኑ በልበለ አምሳለ ለወልዱ አምሳለ ለወልዱ እስካባቶ ከመይኩኑ ወንዶች አምሳለ ለወልዱ አየው የልጁን መልክ እንዲመስሉ አይ የማንን መልክ እንዲመስሉ ይገርምስኪ የማንን መልክ እንዲመስሉ የልጁን መልክ እንዲመስሉ እስያመረ ክብር ምስጋና ይገባው እግዚአብሔር የልጁን መልክ እንዲመስሉ ክብር ምስጋና ይገባው የልጁን መልክ አብራችሁ ይመሩ የልጁን መልክ እንዲመስሉ ወልስ እግዚአብሔር የማንን መልክ እንዲመስሉ እግዚአብሔር የማንን እንዲመስሉ ማንን እንዲመስሉ ንገሩ በደም ልጁን እንዲመስሉ ክብር ምስጋና ይገባው ልጁን እንዲመስሉ ማን ጌታችን እና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይገባው እንዴት እንደሚያማየ ሐዋርያው ክርስትናው ስለገባው አየው የክርስትናን ህይወት ማንን መስል እንደሆነ ክርስትና የክርስትና ጥሪ የክርስትና ህይወት የክርስቶሳዊ ህይወት ማንን እንደሚመስል ለምን እንደተጠራ ተጠራ አለ መጀመሪያ ጥሪውን አስቀደመ ተጠራ ለቁም ነገር ተጠራ አከበረ አጸደቀ የልጁን መልክ እንዲመስሉ አለ ክብር ምስጋና ይገባው እውነት ነው ዛሬ የምናየው ሁልጊዜ የምንማረው በየአመቱ የሚነገረን የእግዚአብሔር ልጆች የልጁን መልክ እንዲመስሉ የተጠሩ ቅድስት ኢየሉጣና ህፃኑት ቂርቆስ ናቸው ጌታን እንዲመስሉ የተጠሩ በረከታቸው ከሁላችን ጋር ይሁን አየው ዛሬ ቅድስት ቂርቆስ ማን ቅድስት ኢየሉጣና ቂርቆስን ስናከብ ማንን ይመስላሉ እስኪ ንገሩኝ ማንን ይመስላሉ ንገሩኝ ማንን ይመስላሉ ልጁን ይመስላሉ ማንን ይመስላሉ ማን ይመስላሉ ንገሩ የልጁን መልክ እንዲመስሉ አለ እግዚአብሔር የልጁን መልክ ክርስቶስን እንዲመስሉ አስቀድሞ ወስኗልና ክርስቶስን እንዲመስሉ የልጁን መልክ እንዲመስሉ ክርስቲያኖች ቅዱሳን ማንን ይመስላሉ ሲባል አምላካቸውን የሞተላቸውን ዋጋ የከፈለላቸውን በቀራኒው አደባባይ ምራቅ የተተፋበትን ክርስቶስ ኢየሱስን ይመስላሉ በረከታቸው ከሁላችን ጋር ይሁን ወዘልፈ ንጸውር ሞቶ ለክርስቶስ በስጋነ እኛ ሐዋርያው ቅዱስ ጳውሎስ በረከቱ ከሁላችን ጋር ይሁን ግሩም ሐዋርያ እጅግ ልዩ ሐዋርያ እግዚአብሔር ልጅ ሆይ
حدث كدان بعقبه يتردع يستمع أملاكم يمسل أياتو كاستاد جنة ودهيوت يتلقوة حواريو كبس باولوس كريستيانو تنسيح سادد كقوية بحالة بنسها تلوتو بنسها نسها ملكام هيوات كل مسكانا يقبعو نسها نسرع للمدانة من كريستوس بزي وستي عدلاتو هيت وندموتي إكزياب هير أرتوان የተራቱ እግዚአብሔር ነው ክብር ምስጋና ይገባው ልክ እንደ ሐዋርያው ቅዱስ ጳውሎስ አያየው እንዘ ሰዳዲ አለ ቅዱስ ያሬድን በዜማው ሲናገር እንዘ ሰዳዲ ይእዝየሰ ያ ሳድ ያሳስብ ሲያሳድድ የነበረው ቤተክርስቲያንን አላሳርፍ ሲል የነበረው ሐዋርያው አለ ቅዱስ ያሬድን እንሆ ይእዝየሰ ዛሬ ግን አለና ቤተክርስቲያን እንዲህ ያኮነሰንሳታል ያከብራታል ቤተክርስቲያንን በልዩ መልኩ ይገልጣታል የቤተ ክርስቲያኒቷ ልጆች ቅዱሳኑ ደግሞ የልጁ የጌታችን የኢየሱስ ክርስቶስ መልክን እንደሚመስሉ ሐዋርያው መሰከረና ወዘልፈን ጸውር ሞቶ ለክርስቶስ በስጋነ እኛ ሁሉ ጊዜ አለ ወይ ቅዱሳን ሕይወት የቅዱሳን ታሪክ የቅዱሳን ጠባይ የቅዱሳን ኑሮ እንዲህ ነው የሚመስለው ወዘልፈን ጸውር ሞቶ ለክርስቶስ በስጋነ በስጋችን ሁሉ ጊዜ የጌታችንና የመድኃኒታችን የኢየሱስ ክርስቶስ መከራ መስቀሉን ተሸክመን እንኖራለንና ክብር ምስጋና ይገባው። አየው መከራ መስቀሉን ተሸክመን እንኖራለን። የክርስቶስን መስቀል ተሸክመን እንኖራለን። ሁሉ ጊዜ ቅዱሳን በተጠሩ ቁጥር መስቀሉን ተሸክመው ይጠራሉ። ለምን? የልጁን መልክ ስለሚመስሉ። ስለዚህ የልጁን መልክ ከመሰሉ ዛሬ ቅድስት ኢየሉጣ ሕፃኑ ቂርቆስ ዛሬ እግዚአብሔር ልጆች እምናከብራቸው ቅዱሳን አባቶቻችን በልጃቸው ታምነን በጸሎታቸው ተረድተን ለረዳቸው እሳቱን እንዴት እንዳጠፋላት ሁሉ ጊዜ የምትማሩት የምታውቁት ስለሆነ እግዚአብሔር ልጆች ዋናው ግን የልጁን መልክ እንዲመስሉ ናቸው የተጠሩት ክብር ምስጋና ይገባው የተጠሩት የልጁን መልክ እንዲመስሉ ነው አጭሩ ቅዱስ ቂርቆስና ኢየሉጣ እግዚአብሔር ልጆች አያችሁ በእምነት ምን አምላካችን እግዚአብሔርን በእምነት በሕይወታቸው ጌታቸውን መሰሉ በሕይወት እንዲሁ ባናወራቸው ሁሉ አምላካቸውን ኢየሱስ ክርስቶስን መሰሉ ቅዱስ ቂርቆስና ቅድስት ኢየሉጣ ስለዚህ ዛሬ እንደምታውቁት እግዚአብሔር ልጆች ሁሉ ጊዜ እንደምንነገረን እናታችን ቅድስት ኢየሉጣ እንደናንተ እዚህ ውስጥ እንዳላችሁ እህትናቶቻችን ልክ እንደናንተ ሴት ናት ነብየ እግዚአብሔር ማን ሐዋርያው ቅዱስ ያዕቆብ እንደተናገረው ኢዮብ ማነው ኤልያስ ዘከማነሰል ብሏል ኤልያስ እንደኛ ሰው ነው ነገር ግን ሰማይ ዝናም እንዳይሰጥ ለጎመ በጸሎቱ ለጎመው ቅድስት ኢየሉጣ አሁን እንዳላችሁ እናቶቻችን እናት ናት ነገር ግን ከሌሎቹ ሴቶች በልዩ መልኩ ግን የእግዚአብሔር ልጅ ወደ ዲየብ በዲበቅጢባኖስ ቀርባ አንቺ ተባለች እግዚአብሔር ሲያብራችሁ ይበሉ አንቺ ብለስ እግዚአብሔር አብራችሁ ይበሉ ለምን አንቺ ይላችሁ አንቺ ብለስ ይበሉ ማንን ታመልካ ማን ተጣሪው ንጉሱ ነው ዲበቅጢባኖስ ሮምን ሁሉ የሚገዛ 50 ሀገሮች በወቅቱ አውሮፓን ሙሉ ሲገዛ የነበረ ንጉስ ነው እግዚአብሔር ልጅ እንዴት ብሎ በቀላሉ አይደለም ያን አካባቢ ገዢ አይደለም አንቺ ሴት አላት አቤት ማንን ታመልካለሽ አለ ማንን ነው የምታምኚው ምን አይነት ነው አምላክሽ ምን ይመስላል ማን ነው አለ አምላክየሰ ኢየሱስ ክርስቶስ አምላክየማ ኢየሱስ ክርስቶስ ነው ዘሞተ በመስቀል በእንቲያዬ በቀራኒው አደባባይ ስለኔ የሞተው ኢየሱስ ክርስቶስ ነው አምላኬ አለችው ክብር ምስጋና ይገባው አየው መሰከረ አምላኬ ኢየሱስ ክርስቶስ ነው የለም የለም እመኚ አንቺ ሴት ሞኛ ትሁኚ ጣዖት አምልኪ አለ አስቡት እግዚአብሔር ልጅ ንጉስ ነው ራሳችሁን እየመረመራችሁ ንጉስ ነው አገርን ይገዛል ዓለምን ያስተዳድራል አረ ይቅርብሽ አለ በንጉስ ፊት ታመኚ ላክብርሽ ላንግስሽ ሁሉን ነገር ላማላልሽ ላድርግ ላስተካክልልሽ ሁሉን ነገር ላማላ አረ እባክሽን ክርስቶስ አምላክ አይደለም በይ አለ ከኔ ጋር ናችሁ አዎ እውነት አዎ
አምላክ አይደለም በያ ዝም አለ መጨረሻ ላይ ግን እስኪ ይሁን ድንገት አለችና መቼም ያለም ታቁት ለእግዚአብሔር ልጅ ነከራውን ስታየው ስለቱን እሳቱን ስታየው ሰውናትና ድንገት አለች በረከቷ ከሁላችን ጋር ይሁን ድንገት አለች እስኪ ለማንኛውም ህፃኑን አናግረው አለች ማን አናግረው እስኪ ይገሩ ማን አናግረው አለች ህፃኑን አናግረው የሶስት ዓመት ህፃን ነው እግዚአብሔር ልጅ ግራና ቀኝን አይለይም እናትና አባት አያቶቹ ከመጥራት ውጪ መመስከር የሚችል አይደለም ህፃን ነው ግን እስኪን እሱን ጠይቀው አለ ወጡ ተሳአለው እሱን ጠይቀው አለ ንጉሱ ሄደና አንተ ንጉስ አንተ ህፃን አቤት አለ ንጉስ እየጠራህ ነው ንጉስ ነው የሚጠራህ አለ አልቤ ንጉስ ዘንበለ እግዚአብሔር ኢየሱስ ክርስቶስ ተው ዘንበል ከጌታዬ ከአምላኬ ከመድኃኒቴ ከኢየሱስ ክርስቶስ በቀር ሌላ ንጉስ የለኝም አለ በረከቱ ከሁላችን ጋር ይሁን አየህ መለሰለት የለኝም ማለት ያገር የለም እኔ ንጉሴ ሰማይና ምድር የፈጠረ ያከናወነ ሁሉን ነገር ያከናወነ የፈጠረ ከመፍጠር በላይ ደግሞ ስለኔ የሞተ ከምን በላይ እስኪ ንገሩኝ ከምን በላይ እስኪ ንገሩኝ ከመፍጠር በላይ ደግሞ ስለኔ ምን ያላል እስኪ ንገሩኝ መሞቱ ነው የሚበልጠው እውነት ነው የሚገርመው መሞቱ ነው መፍጠሩ አይደለም ዓለም ከፈጠረበት ይልቅ ዓለም ያዳነበት ነው የሚበልጠው እግዚአብሔር ልጅ ዓለም አዳምን ለመፍጠር እግዚአብሔር ሰከንድ አልፈጀበትም ዓለምን ሁሉ ሲፈጥር ሰከንድ አልፈጀበትም ሰውን ለማዳን ግን 33 ዓመት ከአራት ወር ነው የፈጀው ክብር ምስጋና ይገባው ክብር ይገባው እግዚአብሔር ይሁን አየው ሰውን ምን ያህል እንደሚወደው ሰውን ምን ያህል እንደሚያፈቅረው ልበኛው ልበ አምላክ ነው ሲናገር ምን ትሉ ወዱ ሰው ከመትስክሮ ወምን ነው ባለሚያው ከመታውጾ አንተ የሰው ልጅ ምን ያህል የምትወደው ምን ያህል ነው ሰውን የምታፈቅረው አግኖ እጭ በጣም እሚነቅ እሚናገረውን ሲያጣ የሰው ልጅ ምን ያህል የምታፈቅረው አግና እሱን እስከ ሞት ነው የምወደው አለ ክብር ምስጋና ይግባ እንዲገርም እግዚአብሔር እስከ ሞት ነው የምወደው እና ህፃኑ መሰከረ ንጉሴ ኢየሱስ ክርስቶስ ነው አምላኬ ኢየሱስ ክርስቶስ ነው አለ ወዲያውኑ ባጭሩ ሳጥሩ ስናሳጥረው ዝናብም እየመጣ ስለሆነ እግዚአብሔር ልጅ ባጭሩ እሳት ተዘጋጀና ሁልጊዜ የምታውቁት ነው እግዚአብሔር ልጅ እሳቱ ተዘጋጀ እጅ በጣም የሚገርም ቅድም ሊቃውንቱ ሲናገሩ ድምጽ አለ ጽህፍት ከመነጎድጓድ ክረም የድምጹ የጋኑ ጋሩ ፈልቶ የፍላቱ ሲሰማ እንደ ክረምት ነጎድጓድ ዘንድሮ እንኳን ብዙም ክረምትም የለም ካለፉት እንደነበረው እግዚአብሔር ልጅ እጅግ በጣም ይጮህ ነበረ ህፃኑንና እናቱን ወደ እሳት ጨመሯቸው እግዚአብሔር ልጅ ጨመሯቸው ነገር ግን እሳቱ ውሃ ሆነ እግዚአብሔር ክብሩ ምስጋና ይግባ አረ ያልኩት ግን ሰምታችሁኛ ምን ነው ውሃ የሆነው ምን ነው ውሃ የሆነው እስከ አንዴ ልልበለታው እንዴት ነው እሳቱ ውሃ ሆነ መልአኩ እሳታዊው መልአክ ቅዱስ ገብርኤል መድኃኔዓለም ክርስቶስ እግዚአብሔር መልአኩን ላከ ውሃውን ማን እሳቱ ውሃ አደረገው መልአኩ በረከቱ ከሁላችን ጋር ይሁን አያው ገናናው መልአክ እሳቱን ውሃ አደረገው ይዋኙበት ጀመር እሳቱ የመዋኛ ሆነ እግዚአብሔር ልጅ ይጫወቱበት ጀመር ህፃንና እናት እግዚአብሔር ክብር ምስጋና ይገባው ሐዋርያት ቅዱሳን ደግሞ ከመይኩን ወአምሳለ ለወልዱ የልጁን መልክ እንዲመስሉ የተፈጠረው ቅዱሳን ደግሞ እሳቱን በመልአኩ አማካኝነት ውሃ እንዲሆን አደረገው እግዚአብሔር ክብር ምስጋና ይገባው ክብር ምስጋና ይገባው እውነት ነው እንቀይረው ወደ ራሳችን ህይወት እግዚአብሔር ልጆች ኢትዮጵያ ውስጥ ብዙ እሳት አለ ዛሬ እግዚአብሔር ልጆች መልአኩ እሳቱን ያብረደው አሜን ብለ እግዚአብሔር በኢትዮጵያ ውስጥ ያለው እሳት ያብረደው መድኃኔዓለም ክርስቶስ ህፃንና ቂርቆስን ያዳነ መልአክ እኛንም ጭምር ይታደገን በየቤቱ በየጓዳው ብዙ እሳት አለ እግዚአብሔር ልጆች በየመንደሩ ብቻ አይደለም ችግሩ
ድሮ የእግዚአብሔር ልጆች ከኔ ጋር ናችሁ? አዎ። ከኔ ጋር ናችሁ? አዎ። አዎ በሉ በደንብ። አዎ። ዝናቡ ከብሯችኋል? አዎ። አዎ ዝናቡ? እሺ ጨርሻለሁ። እሺ አዎ አሉማማ እውነታቸው። ስለዚህ የእግዚአብሔር ልጆች እሳት አለ አሁንም የለም አለ ያብርድልን። አሜን። እግዚአብሔር ያብርድልን። እውነት ነው። ነገር ግን እሳቱ የበረደው ዝም ብሎ አይደለም፣ በእምነት ነው የበረደው። በምንን የበረደው? በምንን የበረደው? ቂርቆስና ኢየሉጣ የተጠየቁትን ጥያቄ ባይመልሱ ኑሮ፣ ኢየሱስ ክርስቶስ አምላክ ነው ብለው ባይመሰክሩ፣ ሕፃኑ ባይመሰክር እሳቱ ይበርዳል? እሳቱ ይበርዳል? አይበርድም። እሳቱ ያበረደው እምነት ነው። በምንድን ነው የበረደው? እሳቱ ንገሩኝ። በምንድን ነው የበረደው? በእምነት ነው የበረደው። የኢትዮጵያ እሳት የሚበርደው ስናምን ነው፣ ስንመልስ ነው። ሐዋርያው እነኒ በሃለው ክሙ በሃይማኖት ህቱ ንሰክሙ ይላል ቅዱስ ጳውሎስ። በሃይማኖት ስትኖሩ ራሳችሁን መርምሩ። ምን አለ? እስኪ ንገሩኝ። በሃይማኖት ስትኖሩ ራሳችሁን ምን መርምሩ። ኢትዮጵያ ውስጥ ያለው እሳት ለምንድን ነው ያጠፋው? ኢትዮጵያ ውስጥ የሚነደው እሳት እርስ በርስ ወንድም ወንድሙን ሲገድል ለምንድን ነው ያላባራው? ለምንድን ነው ያልጠፋው? ምን ሆኖ ነው? እንዴት ሬሳ ሲቆጥር ስንውል እንዴት አይበርድም ስንል ለምንድን ነው ያልበረደው? በሃይማኖት መኖራችን ስላልመረመርን ስላላመንን። እነ ቅዱስ ቂርቆስ ኢየሉጣን ያጠፋ የቅዱስ ኢየሉጣን የቅዱስ ቂርቆስ እሳት ያጠፋ ውሃ ያደረገ መልአክ ቅዱስ ገብርኤል እሳቱን ያላጠፋው እንደነሱ ስላላመን ነው። እንደማን ስላላመን? እስኪ ንገሩኝ። እንደማን? እንደ ቂርቆስና እንደ ኢየሉጣ። አሁን በደግሞ ነገር ቢያንስ በዚህ አመት ውስጥ እግዚአብሔር ልጆች ልክ እኔ እድሜን ብቆጥር የእናንተን እድሜ ብቆጥር 50 ዓመት የሞላው ሰው አለ። አላችሁ? የላችሁ? ያው ይታወቃል፣ ሀበሻ ቅዳሜና እሁድን አይቆጥርም ማለት። አዎ፣ መንገድ ላይ ሲጠየቁ እኮ እድሜ ስንት ነው ስትባል 35 ይሆናል። ቅዳሜና እሁድን ትተውና 30 ትላለ። ምን ነው ቅዳሜና እሁድ ሳትቆጥር ማለት ነው። እግዚአብሔር ይህ የሁላችንም ጠባይ ነው። ሰው መታወቂያ ሲያወጣ አልፎ አልፎ ካልሆነ በቀር ያው ከገጠር የመጣ ነው አብዛኞቻችን፣ ጭራሽ እድሜያችንም አናውቀው። ስለዚህ ቢያንስ 35 ዓመት እድሜ ያለው ሰው 30 ዓመት ሙሉ ስለ ቂርቆስ እና ኢየሉጣ ሰምቷል ማለት ነው። ሰምተናል። ግን ተለውጠናል ወይ? እግዚአብሔር ልጅ ገብቶናል ወይ? ክርስትና ኢትዮጵያ ውስጥ አስከሬን ሲያልፍ ሰው ምን ይሆን ነበር? እስኪ ንገሩ። ምን ይሆን ነበር? ንገሩ። ምን ይሆን ነበር? ይቆም። አሁን መንገድ ላይ አስከሬን ያልፋል ከተራን ሁሉም ሰው ይቆም ነበር። ነገ ተረኛ ነኝ ይል ነበር እግዚአብሔር። አሁን ግን አንድ አካባቢ 100 ሰው ሞተ ሲባል ጭራሽ እንኳን ሊደነግጥ ምንም አይመስለውም እግዚአብሔር። ምንድን ነው የሆነው? ራሳችን እንድንመረምር። ሐዋርያው በሃይማኖት ስትኖሩ ራሳችሁን ምን በሉ አለ። እስኪ ንገሩ። ምን በሉ? መርምሩ። ሬሳ ሲያልፍ ሲቆም የነበረ ኢትዮጵያዊ ወንድም ሞተ፣ አክስትሽ ሞተ ሲባል ምን አይደነግጥም? የት ገብተ ነው እግዚአብሔር ልጅ? የት ነው ያለ ነው? መርምረናል ወይ ራሳችንን? የክርስትና ትልቁ ዓላማ የዛሬ 3000 ዓመት ታሪክ ማንሳት መለያየት ብቻ አይደለም። እሱ ብቻ አይደለም። ሐዋርያው እንደነገረ እኔ ጌታዬን እንደምመስሉ እኔ እናንተ ደግሞ ማን መስሉ ነው ያለው? ማን እንደምሰሉ? እኔን እንምሰሉ። ዛሬ እናንተ የተሰበሰብ ነው የቂርቆስና የኢየሉጣ እምነት የቅዱስ ገብርኤል ምልጃ ተናግረን ብቻ እንድንሄድ አይደለም። እንደነሱ አምነን ቅዱስ ገብርኤልም እንዲረዳን የእነሱ ታሪክ እንዲደረግልን ነው የተሰበሰብነው የእግዚአብሔር ልጆች። ስለዚህ የእግዚአብሔር ልጆች እንለወጥ፣ ራሳችን እንመርምር። የትን ያለ ነው? የት ውስጥ ነው የምንገኘው? የሶስት ሺህ ዓመት ያላት ታላቋ ሀገር ኢትዮጵያ ሀገራችን የት ናት ያለችው? አሁን ምን ሆነን ነው? ወዴት ነው የሄድነው? እንዴት አንድ ቂርቆስና ኢየሉጣ ይጠፋል እግዚአብሔር ይሁን። ስለዚህ የራሳችን ነገር ግን እንዳትረሱ፣ የልጅን መልክ እንዲመስሉ። የማን መልክ እስኪመስሉ? የምን መልክ ይመስላሉ?
ቅዱስ ቂርቆስ እና የሎጣ እነሆ ዛሬ ሰማይትነትን በጥር ተቀበሉ። ዛሬ መከራን ተቀበሉ። የመጨረሻው ሰማይትነት በጥር ተቀበለው። ቅዱስ ገብርኤል እየረዳቸው በምልጃው ረድቶ ቅዱስ ገብርኤል መከራቸውን ሁሉ ከእግዚአብሔር ተልኮ እያቀለለ እነሆ ዛሬ በሰማይ በክብር እንደ አምላካቸው እንደ ጌታቸው እንደ ኢየሱስ ክርስቶስ የልጁን መልክ መስለው ይኖራሉ። በረከታቸው ከሁላችን ጋር ይሁን። ማንን መስለው ይኖራሉ? እስኪ ንገሩኝ። ማንን መስለው ይኖራሉ? ልጁን መስለው ይኖራሉ። በረከታቸው ከሁላችን ጋር ይሁን። ስለዚህ እንለወጥ፣ ክርስትናን በአግባቡ እንያዝ፣ ወንድማማችነትን እናንግስ። ክፉ ዘመን የሚታለፈው በወንድማማችነት ነው። እና አንዲት ቅድ የልንገራችሁና ላብቃው። እግዚአብሔር ልጆች የኔ አይደለም መምህራኑ እንደዚህ ክፉ ዘመን ሲገጥማቸው የተቀኙት ቅኔ ነው። እግዚአብሔር ልጆች የድሮ የአባቶቻችን ቅኔ ምስጢሩን የሚታየው እንጂ ዘይቤውም አንዳንድ ቀን እንትን ሊሆን ይችላል። እና ሁሉ የአኪ ይበሉ፣ እስኪያፍራችሁ ይበሉ፣ ሁሉ የአኪ ይበሉ። እነ የአኪ ዘመኑ አባጊሁ ለቶማስ እስመ አራዊተ ኮኑ። የሰማኸኝ ነው በደ በጣም የሚገርም እግዚአብሔር ልክ ክፉ ዘመን ገጥሟቸው ለመምህሩ ክፉ ዘመን ክፉ ነው። አየው፣ ክፉ ዘመን ክፉ ነው። እናት ያስጠላል። ክፉ ነገር ሲሆን እህል ወንድሟን ወንድም ያደለም ትላለች። ጊዜ ሲገባ ድሮ ሰው ሲያገባ ብሔርን አይመርጥም። እናቶቻችን ያገቡት አይተዋወቁ አይደለም ሊመርጡ፣ እናቴ አባቴ ስታገባ አታውቀው። ጊዜ ሲገባ ግን ሰው ወንዙን ይመርጣል፣ አፈሩን ይመርጣል። እና እንዲህ አይነት ክፉ ዘመን ገጠማቸውና መምህር ጌትዬ ገሞራ የተባሉ ደብረ ወርቅ አካባቢ ጎጃም አካባቢ ነበሩ ትልቁ ሊቅ። ምን አሉ? ሁሉ የአኪ የአኪ ዘመኑ አለው። ዘመኑ ሲከፋ ሁሉም ክፉ ይሆናል አሉ። ምንን አልኩ? እስኪ ንገሩኝ። ሁሉ ምን ይሆናል አሉ? እስኪ ንገሩኝ። ሁሉ ክፉ ይሆናል። ራስህን እየመረመር ማድነቅ አይደለም። በዚህ ውስጥ ማነኝ እኔ? ክፉ ነው አይምሮዬ? ህሊናዬ ክፉ ነው? እና መጨረሻ ላይ ማለት አባጊሁ ለቶማስ እስመ አራዊተ ኮኑ በሉት። እስኪ አባጊሁ ለቶማስ በሉ፣ እስመ አራዊተ ኮኑ። ምን ማለታቸው መሰላቸው? የቶማስ በጎች አሉ አራዊት አውሬ ሆኑ ማለት። በአጭሩ ታሪኩ ምንድን ነው? ሐዋርያው ቅዱስ ቶማስ በረከቱ ከሁላችን ጋር ይሁን። በጎቹን ያረባ ነበር ሐዋርያው። አይሁድ ክርስቶስን ሰበክ እውነትን ተናገር ካሉና ቆዳውን ላጡት። በረከቱ ከሁላችን ጋር ይሁን። በእውነት እግዚአብሔር ልጅ አያችሁ፣ ሰማይታት ማንን ይመስላሉ? ልጁን ይመስላሉ። ሐዋርያት አባቱ ሁሉ ቅዱሳኑ ሁሉ ማንን የሚመስሉ? እግዚአብሔር ኢየሱስ ክርስቶስን። ክብር ምስጋና ይገባው። ስለዚህ ቶማስ ቆዳውን ገፈፉና ምን አደረጉ? ጨው ነሰነሱበት እንዲበላው። በረከቱ ከሁላችን ጋር ይሁን። በነገራችን ላይ ቤተ ክርስቲያን እኔ እናንተ ዘንድ የደረሰችው እንዲህ መከራ እየተከፈለላት ነው። እግዚአብሔር ልጅ እንዲሁ ዝም ብሎ አይደለም። ቤተ ክርስቲያን እዚህ ድረስ የደረሰችው በፌስቡክ በቴሌግራም እንዳይመስልህ አንተ ጅል። እውነቴን ነው። እናንተ አትጃጃሉ። በፌስቡክ አይደለም የደረሰችው፣ በደም የደረሰችው ቤተክርስቲያን። ቀኖናዋ የተጠበቀው ሃይማኖቷ የጸናው ኦርቶዶክሳዊ የተዋህዶ ቤተክርስቲያን በደም ዋጋ እንጂ በወሬ አይደለም። እግዚአብሔር ልጅ እንዲሁ ዝም ብሎ እየተወራ አይደለም። ሐዋርያት ዋጋ እየከፈሉ አየው። እነ ቅዱስ ቂርቆስ እሳት ውስጥ እየተጣሉ ነው ቤተክርስቲያን እዚህ የደረሰች። እግዚአብሔር ልጅ እንዲሁ ዝም ብሎ አራት ኪሎ ጎፋኝ የተቀያየሩ አይደለም። እግዚአብሔር ልጅ እንዲሁ እየተመላለሱ አይደለም። ሐዋርያት ቆዳቸውን ተገፈፉ፣ ጨው ተነሰነሰበት። ሐዋርያው ምን ተነሰነሰበት? እስኪ ንገሩኝ፣ ንገሩኝ፣ ምን ተነሰነሰበት? አሁን አሁን እግዚአብሔር ልጆች ጨው ተነሰነሰበት። እንግዲህ ቶማስ ምን ያረባ ነበር ብያቸዋለሁ። ምን ያረባ ነበረ? በግ ጨው ስለተሰነሰነሰበት። እንግዲህ ሰው በግ ሰውን ትበላለች? ሰምታችሁ ታውቃላችሁ? ፍየል በግ ሰው ይበላል? የለም። ዓለም ከተፈጠረ ጀምሮ አልተደረገም። ነገር ግን ቶማስ ግን ጨው ተነሰነሰበትና በጎቹ
የገዛ ሐዋርያውን የገዛ ያረባቸውን ሐዋርያውን ገና ይልሱት ጀመረ እግዚአብሔር። ምን ሰለተነሰነሰበት ንገሩ ጫውተ ክፉ ዘመን ሁሉን ይከፋል አላ አያው ይቆርም ቅኔው ክፉ ዘመን ሁሉን በሁሉ ነገር ሁሉ ነገር ይከፋል ለምን አለ የቶማስ በጎች እንኳን አራውት ሆኑ አለ። ሰምታችሁኛል ማለት የቶማስ በጎች ምን ሆኑ ምን ሆኑ የማይሆነው ነገር ሆነ። ክፉ ዘመን እንዲህ ነው። ክፉ ከክፉ ዘመን ራሳችንን እንጠብቅ። ሃይማኖታችንን እናጽና። ቤተክርስቲያናችን ውደዱ። እቺ ቤተክርስቲያን አብዝተን እንውደድ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። የእግዚአብሔር ቸርነት የቅዱስ ገብርኤል ረዳትነት የቂርቆስና የሉጣ ጸሎትና ምልጃ ከሁላችን ጋር ይሁን። በረከታቸው አይለየን። ሰላም አምሹ። ለመጋቢ ብሉይ ቃለ ሕይወት ያሰማልን። አንድ ጊዜ ሞቅ አድርጋችሁ አመስግኗቸው።